እንደዚህ አሁን ዋኛ ገንዳ ያለው ምናምን የለም፣ መዝናኛ ማዕከል የለም ነበረ። አንድ ትንሽ ጥሩ ያው ከእንትኑ ጋር ከለውጡ ጋር የመጣ ለውጥ ስለሆነ በጣም ደስ ብሎናል። የሚሰሩት አሁን መሰረተ ልማቶች ለእኛ ደግሞ ሀገራችንን ከፍ የሚያደርጉና ወደ ላይ የሚያሳድጉ ናቸው። በዚሁ ቢቀጥሉ ጥሩ ነው ብዬ አምናለሁ። የልማቱን የደሴ ከተማ ልማት እንዴት አየኸው በምትሉት የሚጠይቁት ነገር የደሴ ከተማ ልማት የመጀመሪያ አይናችን እያየና እየጎበኝልን ያለ ነው። ልማት በጣም እሰየው የሚያስብልና ለልማት የሚያነሳሳ ሞራል የሚሰጥ ለህዝቡ ድጋፍ ብልጽግናን ብልጽግና ሆኖ እንዲቀጥል የሚያደርግ የልማት አሻራ በደሴ ከተማ ዛሬ ገና አይተናል፣ ሰምተናል፣ ተጀምሯል። ነገር ግን ወደፊት በደሴ ከተማ ላይ ያሉ ልማቶች ተጀመሩ እንጂ አልተጨረሱም። በቀጣይነት ያለው የመንገድ ጥያቄ አለን፣ የልማት ጥያቄ አለን፣ የመልካም አስተዳደር ችግር አለብን።